بات ہے مت تو بچس مسکو واگے ریولوشن نہ پر روسیا نہ چوک کو کوکازین اور داگستان میں بال لگ جاتا اس نہ چوک ماشي اون تو مسکو چم بیرا تا بداچو مسلنیل اسا چم دز ہیلنیا سو نہ برو بتا منتن من متازو سو ادل انا اسا چو کزا انگدی ود ترك هاجر فرنسا هاجر فيت ذا ممار جمرو نبر ممار جمروت معدن مربرا نبر وهلا يوم زي يمطوت عند نمليليك بالمو انافي ميبال نبر اسو معدن بفلغال بلو ساتشو زي مطو معدن مستر تكترو يجيب دورك ولقى سنتال او يجيب دورك انا باتناش اغنيت حالا بيتسب يالس لاسغارا يمليك بيتسب تنشن جا جت نبر مسلنيات اباتن ابرواچو اباتن سي ابرواچو غدي منيسرو ي ورق سرا جمرو قلبس انتن ያሳውስ ዮና ጽቃቸው ዛለ ጽቃውስ ፎቶ ላይ አለ የቱ ጋር ነው አሁን በትክክል ቦታውን ያስተውሱት አይሁን እንዴ ይሄ ራስ መኩኑን የፈረሰ ቦታ ይሄ ሁሉ ሱቅ ነበር ያ ሁሉ እኮ አሁን አሃ የፈረሰ አሁን የታጠረው ቦታ አዎ የታጠረው ቦታ አሁን ዘውስት ነው ይሄ ወደ ታች ራስ መኩኑን ቡና ቤት አለ አይደለም ፍልፍት ልክ ፍልፍት አዎ ነበር እና እዛ ነበር ሱቃቸው ሙስታይፍ ሱቅ ነው የሚባለው ሙስታይፍ አዎ እናሳቸው አሁን እንኳን ብዙ ሩቅ ነው እንጂ ያለኝ የዘውዲቱ ማተቦች ሁሉ ይሰሩ ነበር ጽሁፍ እህ ድሮት ደለብ ነበር እህ ማተቢያ አዎ በእንት ነበር በመዳብ ተሰርቶ ነበር የሚያረጉት አዎ ሰም ላይ ይደረግና አዎ እሱ ነበር እሱን ይሰሩ ነበር ترى انا ينورو نبر يوم تلك بيسرو زي سراتنيا سفر جوجب ترساكين بيت انا يفرنجا غير كتماوچن على يهم زي اگر كتما ماتس كتما نبرت لنيا بزو غريكوچ نبرو بزو ارمنوچ نبرو بزو هندوچ نبرو ارمنوچ ابزانياو قاما لبس صفي منامن غريكوچ يكيك سرا يدابو سرا የሬስቶራንት ስራ ግሪኮች ጎዞች ናቸው በዚህ ስዊሶችስ ስዊሶች ነጋዴዎች የመንግስት ግንኙነት ነው እነሱ እንደዚህ ሩሲያንስ ሩሲያኖች መጥተው ኤሚግሬሽን የመጡ ናቸው ከኮሙኒዝም የሸሹ ናቸው አብዛኛው መሐንዲሶች ነበሩ መዘጋጃ ቤት ውስጥ ይሰሩ እነማን ሽባስኪ ነበሩ ሽባስኪ ወሮኖስኪ ካፕሊስኪ ሚሏቸው ወታደር ውስጥ ነበሩ ኮሎኔል ካናባሎ ምናምን መቼስ አለቁ ድሚያቸው እነሱ ነበሩ ሙሴሚናስ የምንድነው ትውልዳቸው አርመን አርመን ነበሩ አርመን ነበሩ ትምርታቸውስ ምን ነበር ትንሽ ፈረንሳይ ነው እንጂ ስተዚ ትምርት የላቸው ደፋር ጎበዝ ነበር ምንድስናውን እንዴት አወቁት ማ ከተማውን ቀይሰዋል ይባላል ከተማው ሳቸው ብቻ አይደሉም ባቆ ሌሎች ሰርተዋል ለምን እየሳቸው ገነው ለምን ወጥ ለምን ድሮ መኳንንት አንቺ ተክል ቦታ ተተካባቸው ጠብ ያነሱ ነበር እሳቸው ደፋር ነበሩ አስራ አሽከር አስከተሉና በከዘራቸው ባዶ እንቅረዱ ይላሉ በቃ እነዛ ዝም ብሎ ማፍረስ ነው እና እንትን ነበራቸው ምን ልበላቸው ድፍረት ነበራቸው የውስጥ ወንዴ ነበራቸው አይፈሩም ነበር ኢትዮጵያዊ ደም ነበራቸው የላቸው ድፍረታቸው ከየት መጣ ኮሃላ ጃኖ ያይዙ አይዞ ይሏቸዋል ከተማውን ቀይስ አይዞ አዎ ነው ይልቅነሱ ናቸው ይልቋቸው ባሉ መንገድ ቀይስ ይሉታል እሱ ዝብሎ ትዛዝ ተቀበለ ደንታ ይለው የየውን ብቻ የየውን ብሎ አስብ ደፋር ጎበዝ ነበር ግጥም ዘፈን ነበራ ይባላል ለበሳቸው ላይ የለብግዴ አዝማሪዎች ደፎ ነው ማን ነው
ጣሊያን መጣ ሄደ ሚናስቀራ ቤት ያፈረሰ እንደዚህ ብሎ ዘፈን አውጥቶለት ነበር ማለት ጣሊያን ተሄዱ ወዲያ ስለዚህ በወቅቱ ለልማት ቦታ ሲነሳ ቤት ሲፈርስ ተቃውሞ ነበር ማለት ነው እስቲ ነገሩን እስቲ እሱን ስለሱ ወዴ በኮነንት እኮ ተቋለ ሲታከል ቦታ ተተነከች ትልቅ እንትን ቤቱን መታፈርስበት ይመስለዋል ትንሽ እንኳን እናቴ ደጃች በሰፈር ነበራት ቤት እጃ ችገበታ ታክልም ስፋቷ በወሰን ይጣሉ ነበረ አንድ ጎረቤት ጋር እና የድሮ ሰው ወሰኑን እንትን ይዝ ነበረ አጥብቆ ነው ይዘው አሁን በጣም ጥብቅ ነበረ ኢትዮጵያ ህዝብ ለቦታው እርሶም እንግዲህ ወደ ምህንድስና ውስጥ ተሰማርተው ነበር እስቲ እርሶ ልምድ እንዴት እንደገቡ ነገር እኔ በቸስት ሞስኮቦቹ ኢንጂነሮች ተባር ቤት ከፈቱ ሲከፍቱ ጊዜ አባቴ ኋላ ጓደኞቻቸው ናቸው መሐንዲሶች ሁሉ ኋላ ልጁን ጣና ይማራሉ ሄድኩና ገባው ተማር ቤት እዛ ስማር ቤት ነው ይስጋ ተጨች በሰፈር ቴክኒክ ክፍል ሚባል ነበር አዎ ሁሉ መሐንዲስ ሊወጣ ተዛ አይደለም ምን ትምህርት ቤት ይባላል ቴክኒክ ተማር ቤት ነበር ሚባል ይሄ ደጃች ቤት ግቢ ውስጥ ግቢ ውስጥ አሁን ትምህርት ቤት አለች አሁን እንደዚህ ሞላላ ቤት ነበረች እዛ ውስጥ ነበር ምን እንደነበረ ይሰጠኝ ነበር ትምህርት አዴ ሁሉ አብዛኛው ይሄ ቂያሳ ቶፖግራፊ እንትን ይሄ ማቴሪያል ሪስታስ የእንጻ እንትን ሁሉ መሰረት ማራላችሁ ኦ አና ዲዛይን ነበር እኔ ዲዛይን ብታይ ፈረንጅ ሀገር የተሰራ ነው የሚመስልህ ዲዛይን ያደረጉት ነገር አለ ሚነግሩን አሁን ያለ ዲዛይን ድሮ ተሰርቷል እኛ ብቻ ማስፋቱን ትንሽ ማቅናቱ ነው እንጂ ሱፐርቪዥን ዋናው እኛም ለበቅጠት አንችልም ድፍረት ያስፈልጋል እኮ በሙሴ ሚናስ ፊታውራሪነት ነው እንግዲህ ይሄ ሁሉ አዎ ሚናስ እሱ ቀደዋል መንገድ ሁሉ ተሰርቷል እኔ የቱኔቱን ቀደዱው ሙሴ ሚናስ እስቲ የቀየሷቸው መንገዶች የሚባሉት የትኞቹ ነው ሁሉ አዲስ አበባ በመውላ እሱ ከየት እንደ መነሻው ማዘጋጃ አድርገው እስቲ ንገርን ከዚህ ወደዚህ የሚላውን እንትን ሁሉ ራስ መኮንንዲ ጃዝ እሱ ውስጥ ሱጡን ይሄ እንትን ሁሉ 4 ኪሎ የሚሄደውን 4 ኪሎ የሚሄደውን ወደ ደጃች በሰፈር የሚሄደውን ሁሉ በጓሮ ሁሉ እንደዚህ የሚሄደውን ሁሉ ወደ አትክልት ተራም የሚሄደው ሁሉ እሱ ነበር ማን ሌላ ይነካል እና አንዳንድም በተፈጥሮ ህዝቡ መንገዱን የሰራ አለ ሶደሬን ቆረቆርኩት እኔ ነኝ ሶደሬን እሺ ሶደሬ ድሮ እኔ ያኔ መሬት ሲቀጠቀጥ አራት መሐንዲሶች ጋራ ወሎ ግዛት ውስጥ ምርመራ ሄድን የሚፈርሰውን ቤት እንድናመለክት ሚጠገናውን እንድናመለክት ብሎ አራት መሐንዲሶች ተላክን ሁለት ኢትዮጵያዊ ሁለት ፈረንጆችም እኔም ሄድኩ ኋላ እዛ ከርም ጊዜ እዚህ መንግስት ንብረት የነበሩ መሐንዲሶች ዮሴፍ ኢልማ ደረሳ አንትራዘዝን ተቸግረናል ምን ሶደር የምትባል ፍሎ አለች እና አጣ ነው ቦታውን እንዴት እናድርጋለን እናንተ እዛ ጣያኖች ታውቃለ ናዝሬት እስቲ እነሱን ጋር እንሂድ እና እንነጋገር አለ አብርሃም ይባላል አሁንም አለ እስኪ ኋላ ሄጄ እዛ ናዝሬት ነገር በዚህ ሶደር የሚባል ፍልውሃ አለ ፍልውሃ ምን እንደዚህ በአሰላ መንገድ ላይ ያ ግሪክ አለ ማነው ሊኩርጎ የሚባል ኖራ የሚያወጣ በሱ ገብታችሁ ወደ ውስጥ ነው አለች እሺ አልኩና ያኔ ላንድሮቨር ብርቅ ነው ላንድሮቨር ይዘዋል ገባን በስንት መከራ ስንት ዓመተ ምህረት ይሆናል ይሄ እንግዲህ ቆዩ ያኔ ልደት 25ኛ ነው ምንድን ነው ያኔ የዘውድ በዓል አሁን ኋላ ምንድን ነው እንጂ አንድ ወር ነው ሁለት ወር ነው ያለፍ ነው ከ25ኛው በቃ ያኔ ነው የተቀረቀረው መንገዱ ከአሰላ መንገድ እዛ ለመግባት 14 ኪሎ ሜትር ነበር ኋላ የማደረሳ እኔ ቀጥራለሁ አሉኝና ተቀጠርኩ እዛ መንግስት ነበር በዚህ ሰበብ ነው ተቀጠር የማደረሳ ጋር አሁን አገኝተ ተገኝቷል ቦታው እሺ እኔ መጣለሁ ሁለት አብረን እንገናኛለን
أنا دمو هو ترى له دب إيش يالك تجنان جن أنا دنتال لين ما إني إلا سرا هو من يرجع له رسول من درس رام يودت من يرجع له يانجزكو أنت ينعون كوات تسبب كله أتقبله له تزيد سرا بوتا زي أغنى له ترى إلا سرا نا دمو لجنة مالة هود ما عرفت هو اللي قال لك سؤال من قال له هلا إيش يارك تجنانين هلا سايوكسي يهونا هين وند زيال قاتشو الناس سايوكسي هلا نيان قبل أركس أشون بلو إن نيد دزما باكوران نام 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 ناتشو زيت أيا سفرنا برضو ساتشو يكوتو جمران يو دان نغبازا وست هلا كساسون لكا وهاون تبلو ناركس بلو نون يعني نزي اساما برلتاوش منو برلتاوش ازا وست لك دامو ساسا قراتشو كنازرتين نغاتي ولو مطو سيچفر عدروان ازا انجدين يا انتن يساباتشو مسلاتشو هلا نگر يت انتن اكلاتاتشن تاتب يونا وراوزي ميوت نوالكو ناش انجليزي قاستي اسوالج منو وليسو وانا يسر روحين سمي بالمهندس نبرا زو منجس نبرت نصوم يمن مهندس نبرا سو سو اركيكيت نوه مبرات عالفو كله يسر روحنو اركيكيت غريتينس غريتينس جرمن نبرا والا سو يسر روح زا وليسو بسو استي بسو لك وانا اسرالج اشياء كنا سايق زي هنسن اجت تتاكو اندازي نو اطراس الدس بس انتنو اندازي علي ست اجتن اسكيتش ناك افورك جمبرك سن وانا سر وانا دامو مبل بيت سرى توالا ريستورانتو تسرى وانا هلتو بيت اللا دلا كان ناك اجتن اتسرى من يتابيتوش وانا سو نيني سرعوت سن بلانونم بلانونم كله نيني سرعوت هلا دامون نسيل كذي ما بقى كتلان تسرعين هلا نجزي ساي كذي إني بمكينا لايس وطا كني قار أبرو كنظر كصدر يتنسط هيا من دوسوتش تريك أدمو درسوال زادا قتولي دي نسوتش ندي درسوال أكوراج منغدا اللار استي يالوك نازل سرطان يشالو عدل استي باقر منغدو ناساي يالكو اندقنا باقر منغد سيانكو زي سبات كيلومتر بيتشا ليجونا دماش كالنسا لمن داقتون دازي زور درو بانتوست نبرا من هدو وانزو دار دار غنزة منستيران تاليان نبرو انجنير بيانكي ميبالو يات غنزة منستير انجنير بيانكي ميبالو هالا منغل لسيت يوسف سرار لوي يالو أنا إسرائيل لينيم، أندن ده أندن إسرائيل، زرو زرو زرو، أهون إسرائيل إن شاء الله تني قارات إسرائيل، من إسرائيل كواتشوا، زي populaire هي. كذا populaire. لزود بال، نتادس بلونيا لنا، ما عنديش فلقال له بكا، نانا نقار إسرائيل، سنت سنتونيا الله تشواركو، يعني إن كده تلك دموس، لطبتوس لطبتو برضو، ها، جي. والا اشي سنت فلقال لنا اشي ثلاث متر بلاي اقواته اشي قالونا تنقاغري سمونون نالوج بيت بتاعتو دمو زود جبس فرنو هيكونا 350 سطح لبل جمرالو جمركو بنجسرا يغبوت بساتيو نونا